በስማአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን ሰባተኛይቱ የአብይ ጾም ሰንበት ኒቆዲሞስ ይህም ስያሜ ኒቆዲሞስ የሚለውን ስያሜ ማለት ነው ምክንያቱ የሆነው በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ የተዘገበው ኒቆዲሞስ የተባለው የአይሁድ አለቃ ነው ኒቆዲሞስ በሶስት መንገድ የአይሁድ አለቃ እንደነበር የመጽሐፍ ቅዱስ መተርጉማን ይናገራሉ በስልጣን በእውቀት በሀብት ሰው ስልጣን ቢኖረው ሀብት እውቀት ላይኖረው ይችላል እውቀት ሲኖረው ሀብትና ስልጣን ላይኖረው ይችላል ሀብት ሲኖረው ደግሞ እውቀትና ስልጣን ላይኖረው ይችላል ይህ ኒቆዲሞስ ግን ሶስቱንም አንድ ላይ አስተባብሮ በመያዝ የአይሁድ አለቃ ነበር ኒቆዲሞስ በሌሊት ለመማር ከአይሁድ ሁሉ ቀድሞ ወደ ጌታችን የመጣ ነው ፈሪሳውያን በኦሪት ነገር ተሸፍነው ማመን ባልቻሉበት ጊዜ ጆሮውን ለመስማት ልቡን ለእምነት የከፈተ ሰው ነው ኒቆዲሞስ እምነት በማጣት የነጠፈችውን የፈሪሳውያንን ህብረት ጥሎ ሐዋርያትን መስሎ ራሱን ዝቅ አድርጎ ጌታውን አግኝቷል ጌታችን አለምን ለማዳል ቅድስት ነፍሱን ከቅዱስ ስጋው በለየበት በዚያች አስጨናቂ ሰዓት ሐዋርያት በተበተኑባት አይሁድ በሰለጠኑባት ዕለት አርብ የጌታችንን ቅዱስ ስጋውን ወይም ዕለት አርብ ማለት ነው የጌታችንን ቅዱስ ስጋውን በደርብ በፍታ ገንዞ የቀበረ እሱን ያገኘ ያገኘኛል ሳይል በድፍረት ከእግረ መስቀሉ የተገኘ ሰው ነው ኒቆዲሞስ ስለዚህ ሰባተኛው ሳምንት በእርሱ ተሰይሟል ሰምታችኋል ይህን መራ ግብራችን የምትከታተሉ የዚህ የማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ቱፊት ወደ እያንዳንዳችን ልቦና አምላካችን በቸርነቱ እንዲጽፍልን እንዲያደርስልን የምንማጸነው የማህደረ ተዋህዶ ተከታታዮቻችን እግዚአብሔር አምላካችን ባወቀ ይኸው ሰባት ሳምንታትን አሳልፎልን ለኒቆዲሞስ አድርሶናል ስድስት ሳምንታትን ጾመናል ሰባተኛው ሳምንት ላይ ደርሰናል ምክንያቱም የቅበላው እሁድ አንድ ተብሎ ስለሚቆጠር ማለት ነው ዘወረደ አንድ ቅድስት ሁለት ምኩራብ ሶስት መጻጉ አራት ዘይት አምስት ገብርሄር ስድስት አሁን ደግሞ ኒቆዲሞስ ሰባት ከዚያ ሆሳአና ከዚያ ትንሳኤ ማለት ነው እግዚአብሔር አምላካችን እንግዲህ ቀሪውንም ሁለት ሳምንታት እንደሱ እንደ አምላካችን ፈቃድ ከትላንት ዛሬ በተሻለ መልኩ ጾመን ጸልየን ሰግደን መጾተን እሱ የወደደውን የፈቀደውን ነገር ሁሉ አድርገን ለዚያች ለብርሃነ ትንሳኤው እንዲያደርሰን የምረት ጌታ እንዲረዳን እንዲያቆመን እንዲያበረታን ፈቃዱ ይሁንልን ለዚህ ሰዓት የሚያደርሰን እሱ ነው የሚያስተምርም የመክርም እሱ ነውና ቸርነቱ ለሁላችንም ያልተጓደለ ያበዛልን ፍቅሩን ያበዛልን ቸሩ መዳን ለመሆኑ ምስጋናና ክብር ለሱ ይገባዋል እናቱም መብርሃንም ዘወትርኛን የሚጠብቀው ከክፉ የሚከልለው ቃል ኪዳኗ አልተለየንምና አዛኝትም ሱማ የተመሰገነ ይሁን ስለ ኒቆዲሞስ ሰፋ አድርገን እንግዲህ ለዛሬ ለማየት እንወዳለን ያው መቼስ በየሳምንቱ የምናስታውሳችሁ ስለሆነ የዛሬ ሁለት ዓመትም ሶስት ዓመትም ወደ እናንተ ያደረስናቸው መርሃ ግብሮች አሉ እነዚያን በጊዜው ጊዜ ያልተከታተላችሁ ካላችሁ በእውነት በግሩም ሁኔታ ተዘጋጅተው እሱ አምላካችን በቸርነቱ እንድንማራቸው እንድናውቃቸው የሚያስፈልጉ መልእክቶች አሉበት ስለሆነ አንዳንዶቹን መለስ ብለን ለማየት የምንሞክርበት መርሃ ግብራችን ነው እንግዲህ የዛሬው እግዚአብሔር አምላካችን አሁንም እንዲያስተምረን ከዚችም ሰንበት ረድት በረከት እንዲያሳትፈን የእሱ የቅዱሳን አምላክ አሁንም ፈቃዱ ይሁንል ኒቆዲሞስ ከፈሪሳውያን ወገን የሆነ የአይሁድ አለቃና መምህር የነበረ ሰው ነው ያው እንዳልነው ሳምንቱ ወይም ሰንበቱ በዚህ ሰው የተሰየመበት ምክንያት በሌሊት እየመጣ ከጌታችን ከመድኒታችን ከኢየሱስ ክርስቶስ እግር ስር ቁጭ ብሎ ወንጌልን የተማረበት ቀን መታሰቢያ ስለሆነ ነው ኒቆዲሞስ ከቀን ይልቅ በሌሊት መማረን የመረጠው ለምንድን ነው ቢሉ ለሶስት ነገሮች እንደሆነ ሊቃውንት ቤተ ክርስቲያን ይናገራሉ አንደኛ ላለመነቀፍ ፈልጎ የአይሁድ አለቃና መምህር ስለነበረ እሱ ራሱ ከመምህር እግር ስር ቁጭ ብሎ ማለትም ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ እግር ስር ተቀምጦ ሲማር አይሁድ ቢያዩት ሳይገባውኑ መምህር የሆነው ብለው እንዳይነቅፉ ትፈርቶ ነው ዛሬም ባለ ስለሆን አሊያም ባለስልጣን ስለሆን ከመምህራን እግር ስር ቁጭ ብሎ መማር የሚያሳፍርናለን። ሌላው ከቀን ይልቅ ሌሊትን የመረጠበት አይሁዶች ወይም አይሁድ እንዳይከሱት ፈርቶ ነው በወቅቱ አይሁዶች የክርስቶስን ትምህርት የሚማር አሊያም በአምላክነቱ የሚያምን ከተገኘ ከማኅበራችን የተለየ ይሁን ቤቱም የጉድፍ መጠያ ይሁን ብለው ህግ ሰርተው ነበርና ይህ ቅጣት እንዳይደርስበት ፈርቶ በማታ መማርን መምረጡንም ይነገራል ሶስተኛው አይምሮ ልቦናውን ሰብስቦ መማር ስለፈለገ ነው ቀን ብርሃን ስለሆነ ሀሳብ ይበታተናል ሌሊት ግን የሰው ልጅ ሁሉ ወደ ረፍቶ ስለሚሄድ ሀሳብን የሚበትን ቀጠሮና ሀሳብ አይኖርም አንድም ቀን ቀን የራሱ የሆነ ስራ ነበረበትና ከቀን ይልቅ ማታን መርጧል። ከኒቆዲሞስ የምንማረው ልባይ እምነትንና ትህትናን ነው መምህሮይ እግዚአብሔር ከእርሱ ጋር ከሆነ በቀር የምታደርገው ሊያደርግ የሚችል በውኑ አይኖርም ብሎ በዮሐንስ ወንጌል መራፍ 3 ቁጥር 2 ላይ መናገሩ እምነት ነው የኢየሱስ ክርስቶስን አምላክነቱን ባይረዳም በእግዚአብሔር ፈቃድ የመጣ መሆኑን አምኗልና እሱም የራሱ ክብርና ማረግ ያለው አለቃና መምህር ቢሆንም ራሱ ኒቆዲሞስ የኢየሱስ ክርስቶስን ክብር አምኖ በእግሩ ስር ቁጭ ብሎ መማርን መምረጡም ትህትና ነው የዚህ ሰው ታሪክ አላበቃም በመጨረሻም ቀን ዮሴፍ ከተባለው ሰው ጋር የክርስቶስን ስጋ ከመስቀል አውርዶ በሽቱ ቀብቶና ገንዞ በአዲስ መቃብር ከቀበሩት ሁለት ሰዎች አንዱ ለመሆን በቅቷል ክርስትና የምንለው ይኸው ነው በመጀመሪያ በክርስቶስ አምላክነት ማመን ከመምራን እግር ስር ቁጭ ብሎ በትህትና መማር ከዚያ በኋላ እስከ ቀራኒዮ እስከ እግረ መስቀሉ ድረስ መከተል ነው ኒቆዲሞስ ይህን በትክክል ፈጽሞታልና እውነተኛ ክርስቲያን ሊባል ይገባዋል ስለዚህ ይህን ሳምንት ስንዘክር በስልጣን በሀብትና በመሳሰሉት ነገሮች ሳናመካኝ ጊዜ ሰጥተን ስለ ሃይማኖታችን መማር ማወቅና ያወቅነውንም መተግበር የማይዘነጋ መሆኑን እያሰብን መሆን አለበት ዛሬ ብዙዎቻችን ባለስልጣን ስለሆን በቤተ ክርስቲያን መሬት ላይ ቁጭ ብለን መማር ያሳፍረናል ሌሎቻችንም ባለ ስለሆን ለገንዘባችን እንጂ የሚሆን ጊዜ አተናል ቀሪዎቻችንም ቃል እግዚአብሔር ላለመማር የየራሳችንን ምክንያት እናቀርባለን ኒቆዲሞስ ግን ከጌታችን እግር ስር ቁጭ ብሎ ለመማር የሚከለክሉት ብዙ ነገሮች ቢኖሩትም ሁሉንም ተጋፍጦ ቃሉን ለመማር በመብቃቱ የክርስቶስን ስጋ ገንዞ ለመቅበርና በታላቁ መጽሐፍ ተመዝግቦ በታሪክ ለመዘከር በቅቷል ስለዚህ ቤተ ሳምንቱን ኒቆዲሞስ ብላሰይማ በዚሁ በኒቆዲሞስ ታሪክ መነሻነት የእኛን ህይወት የሚቃኝ ትምህርት ታስተምርበታለች ሰፋ አርገን እንግዲህ ይህንኑ ትምህርታችንን በክርስትናው ዓለም ከታወቁት መንፈሳውያን ባለታሪክ አባቶች መካከል አንዱ እንግዲህ ምሁረ ኦሪት የተባለው ይኸው ኒቆዲሞስ ነው ኒቆዲሞስ በእምነት በአመለካከትና በሐሳብ ከፈሪሳውያን ወገን ና በትምህርት በሹመትና በባለጸግነት ደግሞ የአይሁድ አለቃ እንደነበረ ቅዱሳት መጽሐፍት ያስረዳሉ ኒቆዲሞስ በህይወት ዘመኑ ከሚታወቅባቸው መንፈሳዊ ጉዞቹ መካከል ጥቂቶቹን ለማየት አንደኛ በብሉ ኪዳን አባትነቱና መምህርነቱ ቅዱሳት መጽሐፍትን ከወልደ እግዚአብሔር ሰው መሆን ጋር አነጻጽሮ መረዳቱ ነው በዚሁ በዮሐንስ ወንጌል ምራፍ 3 ቁጥር 1 ሌላው በወቅቱ ከነበረው የጸሐፍት ፈሪሳውያን የክደት እንቅስቃሴ ርቆ የእግዚአብሔር ወልድን አምላክነት ተረድቶ ለአምላክነቱ የሚገባውን የምስክርነት ድምፅ ማሰማቱ ነው ሶስተኛው በማአልት የተሰጠውን ወይም በቀን የተሰጠውን የህዝብ አደራ የቀን ስራውን በአገባቡ እየፈጸመ ወይም በአግባቡ እየፈጸመ በሌሊት ግን መንፈሳዊ ግዴታውን መወጣቱ ነው አራተኛ ስለ ሚስጥረ ጥምቀት ማለትም ሰው ከውሃና ከመንፈስ በመወለድ እንዴት ልጅነት እንደሚገኝ አጥብቆ መጠየቁ ነው አምስተኛ መድኃኒ ዓለም ኢየሱስ ክርስቶስ በጸሐፍት ፈሪሳውያን አንድ በት ሲነቀፍ ሰምቶ እውነቱን አለመረዳታቸውን ተመልክቶ የነቀፋቸው በመሆኑ ነው ዮሐንስ ወንጌል ምዕራፍ 7 ቁጥር 45 ና የመጨረሻው የመድሃኔ ዓለም ክርስቶስን ቅዱስ ስጋ ከመስቀል ላይ አውርዶ በአዲስ መቃብር ላይ ማስቀመጡና ሌሎችም ታላላቅ መንፈሳዊ ስራዎቹ ለታላቁ አባት ለኒቆዲሞስ ምስክሮቹ ናቸው የኒቆዲሞስ የብሉ ኪዳን መምህርነትና የአይሁድ አለቅነት እንደ ሌሎች ጸሀፍት ፈሪሳውያን በምቀኝነትና በራስ ወዳድነት የተሸፈነ ባለመሆኑ የክርስቶስን አምላክነት ለመረዳት ጊዜ አልወሰደበትም ምክንያቱም በወቅቱ የነበሩ የአይሁድ ሹማምንት የተለያዩ ምክንያቶችን በማመንጨት በክደት መካከል የተዋጡበት ጊዜ ስለሆነ ወቅቱ አስቸጋሪ ነበር ለአይሁድ አለማመን ይቀርቡ የነበሩ ሀሳቦች ወይም ሰበቦች አባታችን አብርሃም ነው አንድ አለን እርሱም እግዚአብሔር ነው ዮሐንስ ወንጌል ምዕራፍ 8 ቁጥር 39 ሰንበትን ይሽራል ራሱን ከእግዚአብሔር ጋር እኩል ያደርጋል ለቄሳር ግብር እንዳይሰጥ ይከለክላል የሚሉ ስለነበሩ ወቅቱ ማስተዋልን የሚጠይቅ ነበር የኒቆዲሞስ የማስተዋል ታላቅነቱ የተመዘነው በዚህ አስቸጋሪ የጉዞ መስመር ላይ ሆኖ እግዚአብሔርን እንደ እግዚአብሔርነቱ በልቡ አምኖ ባፉ መመስከሩ ነው ይህም ታላቅ እምነቱ በታላቁ ወንጌላዊ በቅዱስ ዮሐንስ አንደበት እንደሚከተለው ተመስክሮለታል ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ ወይም እግዚአብሔር እርሱ ራሱ ካልሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ ከሶስቱ አካል አንዱ አካል ከሶስቱ ቅዱስ አንዱ ቅዱስ አንተ እግዚአብሔር ወልድ ወደዚህ ዓለም እንደመጣህ ማለቱ ነው እናውቃለን አለው በዚህ ዮሐንስ ወንጌል ምዕራፍ 3 ቁጥር 1 እስከ 3 ይህን በማለቱም የእምነቱን ፍጹምነትና ምስክርነቱን መዝግቦለታል የኒቆዲሞስ ታላቅነት በማመን ብቻ የተደመደመ አይደለም የማመን ምልክቱ የሚረጋገጠው በሚስጥረ ጥምቀት መሆኑን ከባለቤቱ ከኢየሱስ ክርስቶስ አንደበት አረጋግጧል መምህር ሲሆን ጥሩ ደቀ መዝሙርም ነውና ያልገባውንም የሚስጥረ ጥምቀት ትርጓሜ በሚገባ ጠይቆና ተከራክሮ በሚገባ የተረዳና በሚስጥረ ጥምቀት ያመነ አባት መሆኑ ለብዙ ክርስቲያኖች ምሳሌነት አለው መድኃኒታችን ኢየሱስ ክርስቶስም የኒቆዲሞስ ጥያቄ እንደ ጸሐፍት ፈሪሳውያን ለተንኮልና ለፈተና የቀረበ ጥያቄ ሳይሆን እንደ ምእመን የሚከተለውን ሃይማኖት በአግባቡ ተረድቶና አውቆ ስርዓቱን ለመፈጸም በጎ እንዲኖረው ያቀረበው ጥያቄ መሆኑን በመረዳት ምስጢርነት ባለው ምሳሌ አስረድቶታል ምሳሌውም እንዲህ የሚል ነው እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ከስጋ የተወለደ ስጋ ነው ከመንፈስ የተወለደ መንፈስ ነው ዳግመኛ ልትወለዱ ያስፈልጋቸዋል ስላልኩ አታድንቅ አታድንቅ ነፋስ ወደሚወደው ይነፍሳል ድምፁንም ትሰማለህ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም በማለት ምስጢረ ጥምቀት በአይን የማይታይ በእጅ የማይዳሰስ ነገር ግን በፍጹም እምነት ሊቀበሉት የሚገባ ምስጢር መሆኑን ለኒቆዲሞስ ነግሮታል ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 እስከ 8 ነፋስ ከየት ተነስቶ ወዴት እንደሚሄድ ባይታወቅም ባህር ሲገስጽ ዛፍ ሲያናውጽ ይሰማል በጥምቀት የሚገኝ ልጅነትም ትንቢስ ሲያናግር ሱባኤ ሲያስቆጥር ምስጢር ሲያስተረጉም ትሰማዋለህ በማለት ስለ ጥምቀት በጎላ በተረዳ ሁኔታ በኒቆዲሞስ አማካኝነት ለክርስትናው ዓለም የተሰጠ ቋሚ መመሪያ መሆኑን እንረዳለን በአጠቃላይ ኒቆዲሞስ ከነበረበት የፈተና ጊዜ አንጻር የፈጸማቸው የሰማዕትነት ተግባራት በአሁኑ ሰዓት ለምንገኝ ምእመናን ሁሉ አስተማሪዎች ናቸው እናም ልንማርባቸው ከሚያስፈልጉ ነጥቦች መካከል የሚከተሉትን እንመልከት አንደኛ ትህትና ኒቆዲሞስ በትምህርት በሹመትና በባለጸግነት የአይሁድ አለቃ ነበር ነገር ግን እነዚህ ሀብታት መሰናክል ሳይሆኑበት ታላቅነቱን በትውት ሰብእን አስገዝቶ ወደ እግዚአብሔር መንግሥት ለመግባት ፈቃዱን አሳይቷል በዚህ ትህትናውም በእግዚአብሔር ፊት የከበረ ነበር በስሜ የተጠሩት ህዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸውን ቢመለሱ በሰማይ ሆኜ ሰማለሁ ኃጢአታቸውንም ይቅር ላለው እንደተባለ ሁለተኛ ዜና መዋእል ምዕራፍ 7 ቁጥር 14 እግዚአብሔር ከሚወዳቸው መንፈሳውያት ተግባራት አንዱ ትህትና መሆኑን ከተረዳን የሚከብደን ነገር የለም አንደኛ ጴጥሮስ ምራፍ 3 ቁጥር 6 የክርስትና ጠባብ መንገድ የሚጀምረው ራስን ዝቅ በማድረግ ሲሆን የሚደመደመውም በእግዚአብሔር ፈቃድ እስከ መንግስተ ሰማያት ድረስ ራስን ከፍ በማድረግ እንደሆነ ተጽፏል ማቴዎስ 23:12 ኒቆዲሞስ የብሉይ ኪዳን መምህር ሲሆን ወገኖቹ የተቃወሙትንና የከሰሱትን ክርስቶስን መምህር ብሎ መጥራቱ የትህትናው አብይ ምልክት ነው ሁለተኛው ዓለም ማመካኘት ነው ምክንያተኝነት የሰው ልጅ በስጋዊ ፈቃድ እየተራመደ የአመፅ ባለቤት እየሆነ ከመጣበት ጊዜ አንስቶ የተለመደ ነው ለምሳሌ አዳምና ህዋን ስላወዳደቃቸው ቃየን ስለወንድሙ ወንድሙ ስለ አቤል አገዳደል ሌሎችም ስለሚፈጽሟቸው የኃጢአት አይነቶች ምክንያት ምክንያቶች ነበሯቸው ዛሬም እያንዳንዱ ወገን ስለሚፈጽማቸው ስተቶች ቢጠየቅ ምክንያት አለው ነገር ግን በክርስትና ጉዞ ምክንያተኝነት እንደማያዋጣ ቅዱሳት መጽሐፍት ምስክሮች ናቸው አዳም ከእኔ ጋር እንድትሆን የሰጠህኝ ሴት እርሷ ከዛፉ ሰጠችኝና በላው ቃየንም ደግሞ የወንድሜ ጠባቂው እኔ በማለት ከተጠያቂነት ለማምለጥ ቢሞክሩም ከእውነተኛው ፍርድ ሊያመልጡ አልቻሉ ዘፍጥረት ምራፍ 3 ቁጥር 17 ዘፍጥረት ምራፍ 4 ቁጥር 11 ዛሬም ቢሆን መጻሕፍት ተጽፈውልን መምህራን ቆመውልንና ሕግና ስርዓት ተሰርቶልን ሳለ ከተለያዩ ስህተቶቻችን ላለመመለስ የምናቀርባቸው ምክንያቶች ሁሉ ከፍርድ ሊያድኑን አይችሉም እኔ መጥቼ ባልነገርኳቸውስ ኀጢአት ባልሆነባቸውም ነበር አሁን ግን ለኀጢአታቸው ምክንያት የላቸውም እንዲል ዮሐንስ ወንጌል ምዕራፍ 15 ቁጥር 22 ታላቁ አባት ኒቆዲሞስ የጸሐፍት ፈሪሳውያን አድማና ግርግር ታላቅ ምክንያት ሊሆነው እንደሚችል ያውቅ ነበር ነገር ግን ይህ ምክንያተኝነት በእግዚአብሔር ፊት እንደማያዋጣ በመረዳቱ የሚያዋጣውን ፈለገ አገኘም ምሳሌም ሊሆን ቻለ ሶስተኛው ጥበብ የሚለው ነው አንድ የክርስትና ተጓዥ ይዟቸው ከሚጓዛቸው መሳሪያዎች መካከል ጥበብ የመጀመሪያውን ቦታ ይዞ እናገኘዋለን አላማ ያለው ሁሉ ለዓላማው ማስፈጸሚያ የሚሆኑ የተለያዩ መሳሪያዎች ያስፈልጉታል ልዑል እግዚአብሔር ለተለየ ዓላማ ለተለየ አገልግሎት የመረጣቸውን ቅዱሳን ሐዋርያትን ወደ አለም ባሰማራቸው ጊዜ እንዲታጠቁት ከፈቀደላቸው መሳሪያዎች አንዱ ጥበብ ነው እነሆ እኔ እንደ በጎች በተኮላዎች መካከል እልካችኋለሁ ስለዚህ እንደ ባብ ልባሞች ሁኑ በማለት ማቴዎስ ወንጌል ምዕራፍ 10 ቁጥር 16 ከዚህ ቅዱስ ትእዛዝ ጥበብ ኃላፊነት ለተሰጣቸው ሁሉ መመሪያቸው መሆኗን እንገነዘባለን ኒቆዲሞስ መንፈሳዊ ግዴታውን ለመወጣት የተቻለው ወይም የቻለው በጥበብ ነው ይህም ይታወቅ ዘንድ በትምህርትም ሆነ በብልጽግና ይመራቸው የነበሩ አይሁድ ስለ ክርስቶስ የነበራቸውን የተዛባ አመለካከት አስቀድሞ ተረዳ ጉዞውንም በሌሊት አደረገ ለምን ቢሉ ከላይ በጀመሪያው መግቢያችን ላይ እንደገለጽ ነው ማለት ነው አንደኛ ራሱ መምህር ሆኖ ሳለ እንዴት ሌላ ትምህርት አስፈለገው ብለው ሌሎች ሰዎች እንዳይሰናክሉ ለመጠንቀቅ ሁለተኛ የማአልት ልቦና ወይም ሀሳብ የቀን ሀሳብ ማለት ነው ስለማይሰበሰብ ልቡና ወይም ሀሳብ በሚካተትበት በሌሊቱ ክፍለ ጊዜ በተረጋጋ መንፈስ በቂ እውቀት ለመገብየት ሶስተኛ በማአልትም በሌሊትም ወደ እግዚአብሔር መቅረብና ቃሉን መስማት መንፈሳዊ ፍሬን ለማፍራት ህግም መፍት ይህም ስለሆነ መዝሙር አንድ ከቁጥር ሁለት እስከ አራት አራተኛ ከአዳም ጀምሮ እስከ ክርስቶስ የነበሩ ነፍሳትን ከሌሊት ፍዳ ወደ ብርሃን ድህነት ከጽልመተ ኩነኔ ወደ መንግስተ ብርሃን የምታመጣቸው አንተነህ ለማለት እንዲሁም አምስተኛ በማዓልትም በሌሊትም ቢፈልጉ ትገኛለህ ሁሉም ያንተ ስለሆነ በማለት በጥበብ መጓዙ እንመለከታለን መዝሙር 73 ቁጥር 16 ስራ በዛብን ጊዜ ያጠረብን እያል ወደ እግዚአብሔር ለመቅረብ ያልታደልንካለን ኒቆዲሞስ ታላቅ ምሳሌ ሊሆነን ይገባል ከእርሱ እንደምንረዳው በህዝባዊ አመራር በቤተክርስቲያን ክርስቲያን አስተዳደር በቤተሰብ አስተዳደግም ሆነ በየትኛውም የስራ ዘርፍ የተሰማራን ሁሉ በምንመራው ህዝብ ፊት ምን ያህል በጥበብ እየተመላለስ እንደሆነ ማንነታችንን እንድናውቅ የሚጠቁመን ነው የኒቆዲሞስ ጥበቡና ማስተዋሉ የሚለካው ብዙዎች የሐሰት ወሬ በሚያበዙበት ወቅት እውነተኛውን አምላክ ምስጋና ይግባውና ፍጡር ወልደ ዮሴፍ የሚሉ ካህዲያን ድምፃቸው ከፍ ተሰሚነት ባገኘበት ወቅት እርሱ ግን ወደ እውነተኛው አምላክ ፊት ቀርቦ አንተ ወደ ዓለም የመጣኸው አምላክ ነህ ብሎ አቋሙን በመግለጡ ነበር በአሁኑ ሰዓት የእኛ ህይወት ቢለካ ከዚህ የተለየ ሆኖ እናገኘዋለን ምክንያቱም አምላካችን ክብር ይግባውና አማላጅ ነው ከሚሉት ጋራ አማላጅ ነው ሎቱ ስባት ፍጡር ነው ከሚሉት ጋራ ፍጡር ነው ከማለት ያላነሰ ክርስትናን አንግበን የእግዚአብሔርን ስም በከንቱ ሲነሳ ወይም የእግዚአብሔር ስም በከንቱ ሲነሳ ከመሳቅ ያላለፈ ተቃውሞ ስናሳይ የዘባቾችን የመዝሙር መሰል ሙዚቃቸውን በመደገፍ የአድማጮች አባሎቻቸው መሆናችን የሚታይ እውነት ነው ኒቆዲሞስ ግን በዚህ አይነት ግብር ያልተባበረ የእውነተኞች ክርስቲያኖች ምሳሌ ለመሆን የበቃ ጥበበኛ አባት ነውና ልንመስለው ይገባል አራተኛ ከኒቆዲሞስ የምንማረው የተነገረውን አምኖ መቀበል ነው ከዘመነ አበው ጀምሮ እስከ ክርስትናው ዓለም ድረስ የተነገራቸውን የእግዚአብሔርን ቃል አምነው የተቀበሉ አባቶችና እናቶች የተለየ ቦታ ተሰጥቷቸው እናያለን ከአርስተ አበው መካከል አንዱ ወይም ታላቁ የእምነት አባት አብርሃም ከአገሩና ከዘመዶቹ ተለይቶ እግዚአብሔር ወደሚያሳየው አገር እንዲሄድ በታዘዘው መሰረት ትእዛዙን ተቀብሎ በመፈጸሙ የእምነት አባት ተብሏል ዘፈጥረት 12 ቁጥር 1 በዘመነ ሀዲስም እማምላክ ወላዴት አምላክ ድንግል ማርያም የመልአኩ የቅዱስ ገብርኤልን ቃል እንደ ቃልህ ይደረግልኝ ብላ መቀበሏ ለተለየ ምስጋና አብቅቷታል ሉቃስ ምራፍ 1 ቁጥር 45 ኒቆዲሞስ የነበረበትን ዘመን አስቸጋሪ የሚያደርገው። ይሄው ነበረ ለድነት ዓለም ወደዚህ ዓለም የመጣው ወልድ እግዚአብሔር ኢየሱስ ክርስቶስ ከሰማይ የወረደ የህይወት እንጀራ እኔ ነኝ ወደ እኔ የሚመጣ ከቶ አይራብም በእኔ አምላክነት የሚያምን ሁልጊዜ ከቶ አይጠማም የሚለው አምላካዊ ቃል ግራ ያጋባቸው አይሁድ ቃሉን ሰምተው ለማሳበል ያላደረጉት ጥረት አልነበረም ዮሐንስ ወንጌል ምራፍ 6 ቁጥር 35 የመምህረ ኦዴት ኒቆዲሞስ በጎ ግን ይህን የምስራች ቃል ሰምቶ አምኖ ለመቀበል ጊዜ አላጠፋም የእግዚአብሔርን ቃል መስማትና ማንበብ ከጀመርንበት ጊዜ አንስቶ በስንት ርዕሶች ላይ ስንት የተለያዩ ትምህርቶችን ሰምተን ወይም አንበበን ይሆን ስለ እምነት ፍጹምነት ስለ ቅዱስ ጋብቻ ስለ ፍቅር እግዚአብሔርና ፍቅረ ቢጽ ስለ ወላዴት አምላክ አማላጅነት ስለ ቅዱስ አለአማልክት ዘበጸጋ ስለ ቅድስት ቤተ ስለ ሀገር በችግር ላይ ስለሚገኙ ወገኖች ብቻ በየጊዜው የሰማነውና የምንሰማው የምናነቡ አልገባውም በጣም ብዙ ነው የሰማነው አምላካዊ ቃል የጆሮ ቀለብ ሆኖ ቀርቶ ከሆነ ሰምተን ባለ ባለመቀበላችን ከአይሁድ የምንለይበትና ኒቆዲሞስን የምንመስልበት ቁም ነገር ባለመጨበጣችን ይፈረድብናል ማቴዎስ 24 ቁጥር 14 ሌላው አምስተኛው ከኒቆዲሞስ የምንማረው ለእውነት መመስከር ነው እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ እውነትንም ታውቃላችሁ እውነትም አርነት ያወጣችኋል ዮሐንስ ወንጌል ምራፍ 8 ቁጥር 31 ከዚህ አምላካዊ ቃል በመነሳት ነበረ ኒቆዲሞስ አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለም ያለው ኒቆዲሞስ የተመለከተው አይሁድ የተመለከቱትን እውነት ነበር ልዩነቱ የማስተዋልና ያለማስተዋል ምስጢር በመሆኑ ነው እንጂ ምክንያቱም በደረቅ ግንባር ላይ በምራቁ ጭቃ አድርጎ በጭቃው የውሩን አይኖች ቀብቶ ሲፈውሰው ከአይሁድ ተሰውሮ አይደለም ጸሐፍት ፈሪሳውያን ግን ይህን እውነት ለመቀበል አምነው ለመመስከር አልሞከሩም። በአንጻሩ ኒቆዲሞስ ራሱን ለእውነት አሳልፎ በመስጠቱ ነጻነት ተሰምቶታል እውነት ማለት ባለቤቱ መድኃን ያለም ኢየሱስ ክርስቶስ ነው ዮሐንስ ወንጌል ምራፍ 14 ቁጥር 6 እርሱን ክርስቶስን የባህሪ አምላክ ነው ብለው የማይከተሉ ቢኖሩ ሐሰተኞች ናቸው ድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በታምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው ሁለተኛ ተሰሎንቄ ምራፍ 2 ቁጥር 9 እውነት የሚገለጠው ቅድሚያ በሃይማኖት ወይም በእምነት ይሁን እንጂ የእውነተኛ ክርስቲያኖች እውነት ግን እነርሱ ባሉበት ሁሉ ይገለጣል የስራ ክቡርነትና ታማኝነት የፍትህ አሰጣጥ ሂደት በመሸጥና በመግዛት በአገርና በወገን ወዳድነት በቤተ ክርስቲያን ተቆርቋሪነት በችግርና በመከራ ወቅት ደራሽነትና ተባባሪነት ለእውነት መመስከር እነዚህ ሁሉ የእውነተኛ ክርስትና መገለጫዎች ናቸው በእነዚህ ሁሉ እግዚአብሔር አለና ነገር ግን ትንሹ ትልቁን ሰራተኛው አለቃውን በአጠቃላይ አንዱ ሌላውን በመፍራት እውነት መስመሩን ለቆ ቦታውን ለሐሰት ሲያስረክብ በአርምሞ ማለፍ ማስጠየቁ አይቀርም ምክንያቱም እግዚአብሔር በኃጢአተኛው ላይ በሚፈርድበት ወቅት ከዳር ቆሞ የሚመለከተው ሁሉ ኃጢአተኛውን ከስተት ተመለስ አንተ ተሳስተሃል ብሎ ለእውነት መመስከር ባለመቻሉ ከፍርድ የማያመልጥ መሆኑን ቅዱሳት መጽሐፍት ይመሰክራሉ ትንቢተ ህዝቅኤል ምዕራፍ 3 ቁጥር 18 ከኒቆዲሞስ የምንማረው ሌላው የመጨረሻው ነጥባችን ስድስተኛው ጽናት ነው ክርስትና ማመን ብቻ አይደለም ባመኑት ጸንቶ መቆምም የታላቅ መንፈሳውያን አባቶች ምልክት ነው መድኃኒ ያለም ኢየሱስ ክርስቶስ የሰው ልጅ ባመነበትና በሰማው አምላካዊ ቃል ጸንቶ ይኖር ዘንድ በማይነቃነቅ አለት ላይ በተሰራ ቤት መስሎ አስተምሮታል ማቴዎስ ምራፍ 7 ቁጥር 24 ታላቁ አባት ኒቆዲሞስም ይህን አምላካዊ ቃል በተግባር ለመተርጎም የመጀመሪያው ሰው መሆኑን ቅዱስ መጽሐፍ ይመሰክርለታል ዮሐንስ ወንጌል ምዕራፍ 19 ቁጥር 39 ከእለተ ሐሙስ ማታ ጀምሮ መድኃኒ ዓለም ክርስቶስ የማዳን ስራውን ለመፈጸም የመስቀል ጉዞውን ሲጀምር የሚቀበለውን መከራ አብረው ለመቀበል ብዙ ሰዎች ቃል ገብተው ነበር ማቴዎስ 26 ቁጥር 33 ነገር ግን ጠባውን የመስቀል መንገድ መጓዝ ከፈቃደ ስጋ ከስጋ ፍላጎት ጋር የማይጣጣም በመሆኑ ሊዘልቁበት አልቻሉ ኒቆዲሞስ ግን የአይሁድን ማስፈራራትና ግልምጫ በጸጋ በመቀበል የፈጣሪ አለማትን ቅዱስ ስጋ ከመስቀሉ ላይ አውርዶ ማንም ባልተቀበረበት መቃብር አስቀምጧል ይህ የመስቀል ተግባር ከፍተኛ ጽናትን የሚጠይቅ ነው ምክንያቱም በአይሁድ አድማና ግርግር ከማህበራዊ ኑሮ እፈናቀላለሁ ብሎ ሳይፈራ መድሃኒ ያለም ክርስቶስ የተቸነከረባቸውን ችንካሮች ወይም ቅነዋት ነቅሎ ቅዱስ ስጋውን ተሸክሞ ማውረድ የመንፈሳዊ ጽናት ማስረጃ ነው ልዑል እግዚአብሔር በጽናት ሆነው ትንሽ ለሚለምኑ ብዙ መስጠት ልማዶ ስለሆነ ለታላቁ አባት ኒቆዲሞስም መንፈሳዊ ጽናቱን ተመልክቶ አምስቱ አማደ ሚስጥራትን ገልጾለታል ይህ የሚታወቅ ዘንድ የወልደ እግዚአብሔር ቅዱስ ስጋውን ከመስቀል አውርዶ በሚገንዝበት ወቅት ቅዱስ እግዚአብሔር ቅዱስ ሀያል ቅዱስ ያው የማይሞት ከቅድስት ድንግል ማርያም እየተወለደ አቤቱ ይቅርበለን ብሎ ምስጢረ ስጋዊውን ቅዱስ እግዚአብሔር ቅዱስ ሀያል ቅዱስ ህያው የማይሞት በዮርዳኖስ የተጠመቀ በእንጨት መስቀልም የተሰቀለ አቤቱ ይቅርበለን ብሎ ምስጢረ ጥምቀቱን ምስጢረ ቁርባኑን እንዲሁም ቅዱስ እግዚአብሔር ቅዱስ ሀያል ቅዱስ የማይሞት በሶስተኛው ቀን ከሙታን ተለይቶ የተነሳ ብሎ ምስጢረ ትንሣኤ ሙታንን በመግለጽ እንዲህ እያለ እንዲገንዘው አስተምሮታል ይህም ስርዓት ዛሬ ለቤተ ክርስቲያናችን የኪዳን መጀመሪያ ሆኖ ይገኛል የዚህ ታላቅ አባት ስም በቤተ ክርስቲያን በአመት ከሚገኙት ሰንበታት ውስጥ በአብይ ጾም እንግዲህ አሁን በምናስበው በሚገኘው ሰባተኛው ሰንበት ኒቆዲሞስ በሚል ስያሜ ይታወቃል በታላቁ የቤተክርስቲያናችን የታሪክ ቅርስ በሆነው መጽሐፈ ስንክሳርም ነሐሴ አንድ ቀን መታሰቢያው ይነበባል ቁጥሩ ከሰባ ሁለቱ የሆነው ኒቆዲሞስ ባመነበት ልዑል አምላክ ስም በሰማዕትነት እንዳረፈ ይታመናል አይሁድ እንደ አንበሳ ሲያናፉ እንደ ግስላ ሲደነፉ በነበሩበት በዚያ በመከራው ቀን ችንካሩን ነቅሎ ከመስቀል አውርዶ ራቁቱን የተሰቀለውን የዓለም እንግዳ ክርስቶስን በነጭ ሀር በድር በፍታ እና ቅዱስ ስጋውን በቅዱስ መቃብር ለማኖር የታደለ የኒቆዲሞስን ጽናት እንዲያድለን የአምላካችን ቅዱስ ፈቃዱ ይሁንልን አሜን እንግዲህ እንደ እግዚአብሔር ፈቃድ ከኒቆዲሞስ ልንማራቸው የሚያስፈልጉ ይሄ ሰንበትም ደግሞ ራሱን የቻለ ሰፊ ትንታኔ እንዳለው ይው ከብዙ በጥቂቱ ከሙሉ በከፊሉ አምላካችን በዚህ መልኩ አስተምሮናል እኛም እንግዲህ አሁ በነጻች በጎላች በተረዳች በዚች በአንዲቷ የተዋደው እምነታችን ስንመላለስ እናውቃቸው ዘንድ ከሚያስፈልጉ ትምህርቶች አንዱ የሆነውን ቅዱስ ያሬድ የሰየመውን የኒቆዲሞስን ሰንበት ሰባተኛ ይቱን በዚህ መልኩ ለማየት ወደናል ያው በየሳምንቱ እንደምናስታውሳችሁ ሁላችሁም የምታውቁት የምትረዱት ነው የሁሉንም ደግሞ የሰባቱንም አንድ ላይ ደግሞ ሆኖ ፕሌሊስት ላይ የአብይ ሰንበት ወይም ደግሞ የአብይ ጾም ሰንበታት በሚል እየተቀመጠላችኋለ እንግዲህ እስከ ዛሬዎቹንም አሁኑንም ከዚህ በኋላ የሚመጡትንም እዚያ ላይ መከታተል ይቻላል እግዚአብሔር አምላካችን አሁንም ስላስተማረን ስለመከረን ስሙ የከበር የተመሰገነ ይሁን ይህን መልእክት ያገኘ ነው ጥር የካቲት 995 ዓ ም ታትሞ ከነበረው ከሰማ ጽድቅ ጋዜጣና ሰባቱ አጽማት ከተባለው መጽሐፍ ነው እንዲሁም ከሌላ ቦታም እንደዚሁ ጠቅሰን ወደ እናንተ አምተናል አምላካችን አሁንም የሰማነውን በልባችን ያሳድር ይህንንም ጽፎ የሰጡንንም ደግሞ በእድሜ በጸጋ ይጠብቅልን የህይወትን ቃል ያሰማልን ይቆየን አቤቱ አንተን መፍራትን በልቦናችን በጓምልኮትህንም በህሊናችን ጨምር የቀጠሮ ሰዎች ብሎን ደግሞ በሌሎች መርሃ ግብሮቻችን እንመለሳለን የምታደምጡ የምትሰሙ መርሃ ግብሮቻችን ሁሉ ይሄ በእናንተ እንዳይቀር ለሚያደምጡ ለሚሰሙ ሁሉ እንድታስተላልፉልን ማካፈል እንዳተረሱ ከወዲሁ ለመጠቆም እንወዳለን እናንተም የምትሰሙ ሁሉ ደግሞ ሰብስክራይብ እያደረጋችሁ እንደ አምላካችን ፈቃድ በየቀኑ በየሁለት ቀኑ ቢሆን እንደዚር ፈቃድ የምናመጣውን መርሃ ግብራችን እንድትከታተሉም ከወዲሁ በድጋሚ አጽኖ ሰተን መልክቱ እናስተላልፋለን ቸርነቱ ሰላሙንና ምረቱን ደግነቱና ፍቅሩን ሰላሙንና ጸጥታውን ከእያንዳንዳችን ያላራቀ የሁላችን አባት የሁላችን ጌታቸው መድን ያለም ወደሱ የምናቀርበው ልመና ጸሎት ተቀብሎ የኃጢአት መደምሰሻ የመንግስቱ መረሻ የዳቢሎስ ድልመንሻ የልባችን ነገር ሁሉ በእውነት የሚፈጸምበት መልካሙ ነገር ሁሉ የሚፈጸምበት ጾም ጸሎት እንዲያደርግልን አሁንም የፍቅር አምላክ ፈቃዱ ይሆንልን መብርሃን አዛኝቱ ልጅ ወዳጅ እያለች አሰራት አድርጎ የሰጣትን አገራችን ኢትዮጵያን እንዲመለከትልን ፍቅሩ እንዲያበዛልን በደግ ተመልክቶ መልካሙን ህይወት ለህዝባችን ለሀገራችን እንዲያድልልን ህዝባችንም ከአይነ እንዲሰውርልን የምንሰማቸውን ደስ የማይሉ የተለያዩ ጉዳዮችን እሱ በቸርነቱ እንዲያስርልን እና መልካሙን ጊዜ እንዲያመጣልን ፈቃዱ ይሁንልን እኛንም ቤተሰቦቻችንንም ትዳራችንንም ልጆቻችንን ሁሉም እናስባርከው እርሱን አምላካችንን እየሰማን ጾም ጸሎታችንን ለሱ እያቀረብን ፍቅሩ እንዲያበዛልን ስንማጸን ነው ከዚህ የበለጠ ህይወት ከዚህ የበለጠ ሰላም ከዚህ የበለጠ ጸጥታ ከዚህ የበለጠ ለጥያቄዎቻችን ምላሽ የምናገኝበት ሌላ ቦታ የለም ለሱ መታመን አይናችንን ከመስቀሉ ልባችንን ከቃሉ አንድ በታችንን በጊዜው የሚያለ ጊዜውም ከጸሎት ከምስጋና እንዳያረቅብን እንዳያርቅብን መትጋት መለመን መማፀን ነው ይሄ ሁሉ የነፍሳችን ረፍት ለማግኘት ነውና አምላካችን አሁንም የምናደርጋትን ጥቂቷን ነገር እንደ አሁነ ሰማያቷን እንኳ ተመልክቶ ዋጋ የምናገኝበትን ነገር ሁልጊዜም እንዲያሳየን እንዲያመለክተን ለበለጠ ስራ እንዲያተጋን ፈቃዱ ይሆንልን በቀጣዩ በሌላ መራ ግብር እንመለሳለን አሜን ይቆየን ማደር ተዋህዶ እንደ ኦርቶዶክስ ሳይት ቤተክርስቲያናችን እምነት ስርዓትና ቱፊት ከተለያዩ ምንጮች እያመጣን የምንሰማው የምንከታተለው መራግብራችን ነበር ስናደምጥ የቆየ ነው ሰላም እግዚአብሔር ከሁላችን ጋር ይሁንልን አሜን